በትንቢተ ኢሳይያስ ምዕራፍ 58 ቁጥር 1 ላይ ስለ እውነተኛ ጾም እንደዚህ ተናግሯል። በኃይል ጩህ፣ አትቆጥብ፣ ድምጽህን እንደ መለከት አንሳ። በኃይልህ ጩህ፣ አትቆጥብ፣ ድምጽህን እንደ መለከት አንሳ። ለሕዝቤ ኃጢአታቸውን ለያዕቆብም ቤት በደላቸውን ንገር። ነገር ግን ጽድቅን እንደሚያደርግ የአምላኩንም ፍርድ እንደማይተው ሕዝብ ዕለት ዕለት ይሹኛል፣ መንገዴንም ያውቅ ዘንድ ይወዳሉ። አሁንም እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። አንተም አላወቅኸንም ይላሉ። እነሆ በጾማችሁ ፈቃዳችሁን ታደርጋላችሁ፣ ሠራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጸብና ለክርክር ትጾማላችሁ፣ ድሃውንም በጡጫ ትማታላችሁ። በምትጮኹበትም ጊዜ ድምጻችሁ እንዲሰማ ለኔ ትጾማላችሁ። ድምጻችሁም ወደ ላይ ታሰሙ ዘንድ ዛሬ እንደ ጾማችሁት አትጾሙ። እንደዚህ ባለ ቀን ሰው ለራሱ ቢያዝን፣ አንገቱንም እንደ ቀለበት ቢያቀጥን፣ ማቅ ለብሶ በአመድ ላይ ቢተኛ፣ ይህ ጾም በእግዚአብሔር ዘንድ የተመረጠ አይደለም። ይህ ጾም የመረጡት አይደለም ይላል እግዚአብሔር። ነገር ግን የበደልን እስራት ፍታ፣ ጠማምነትን ሁሉ አቅና፣ የተጨነቀውን ሁሉ አድን፣ የአመፃ ደብዳቤንም ተው፣ ለተራበው እንጀራ አጥግበው፣ ድሆችን ወደ ቤትህ አስገብተህ አሳድራቸው፣ የተራቆተውንም ብታይ አልብሰው፣ ከሥጋ ዘመድህ አትሸሽግ። ያን ጊዜ ብርሃንህ እንደ ንጋት ያበራል፣ ፈውስህም ፈጥኖ ይመጣል፣ ጽድቅህም በፊትህ ይሄዳል። እንጊዜ ትጣራለህ፣ እግዚአብሔርም ይሰማል። ትጮኻለህ፣ እርሱም እነሆኝ ይልሃል። የአመፃ እስራትን ከመካከልህ ብታርቅ፣ ጣትህንም መጥቀስ ማንጎራጎርን ብትተው፣ ከምግብህም ለተራበ ብታካፍል፣ የተራበች ሰውነትንም ብታጠግብ፣ ጊዜ ብርሃንህም በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔርም ሁል ጊዜ ከአንተ ጋር ይኖራል፣ እንደ ነፍስህም ፍላጎት ያጠግብሃል፣ አጥንትህንም ያለመልማል። አንተም እንደሚጠጣ ገነት፣ ውሃውም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱ ሥራዎችህ ይሰራሉ፣ መሠረትህም ለልጅ ልጅ ዘመን ይሆናል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድም አዳሽ ትባላለህ። ፈቃድህን ከተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትንም ለደስታ ለእግዚአብሔርም የተቀደሰ ብታደርገው፣ ክፉ ሥራን ለመሥራት እግርህን ባታነሳ፣ በአፍህም ክፉ ነገር ባትናገር፣ በዚያን ጊዜ በእግዚአብሔር ትታመናለህ፣ በምድርም በረከት ላይ ያወጣሃል፣ የአባትህን የያዕቆብንም ርስት ይመግብሃል። የእግዚአብሔር አፍ እንደዚህ ተናግሯልና። ሞትን ከምትፈራ እግዚአብሔርን ውደድ፣ ማምለጫህ ነውና እርሱ ባለው መንገድ። ምን አሸማቀቀህ? በስሙ ዘና በል፣ እርሱን አመስግነው፣ ከፍቅሩ ተጸበል። ሐሰት በፉከራ ይርመስመስ በፊትህ፣ እውነት ተሸንፎ ሐሰት አይማርክህ። በፀሐይ ነው እንጂ ቀን የተባለው ቀን፣ በጨረቃ አይደለም ባየነው ሌሊቱን። እውነት እንዳይመስልህ ሐሰትን አትወቅ፣ እርግፍ አርገው ተው፣ ከእውነት ተጣበቅ። ሲቀጥል ጨለማማ ይደፍረው ትሆናለህ መብረቅ። ዘምሬ ተመግደል ፍጥረቱን ዘፍኜ ባድነው፣ እንደ ሰው አይደለም እግዚአብሔር ፍቅር ነው። እውነተኛ ሰው መሆን ነው የምፈልገው፣ ትችላለህ? የፍቅር ሰው መሆን ነው የምፈልገው፣ ትችላለህ? የሰላም ሰው ነው የምፈልገው፣ ትችላለህ? የእምነት ሰው መሆን ነው የምፈልገው፣ ትችላለህ? የተስፋ ሰው ነው መሆን የምፈልገው፣ ትችላለህ? ይህ ሁሉ ጥያቄ ሲጎደጎድ በአንድ ሰው ላይ
ያ ሰው የተላተሙ መሰለው ምድርና ሰማይ። ይገርማል ብዙ ረግፏል ራሱ ላይ። ያ ተረት ለሕይወት ማን ነው የተረተው? ሟች ወይስ ከራሚ ሐሳቡን ያገኘው? ኑሮ ካሉት መቃብር ይሞቃል በማለት ማዛመድ ያማረው ሲኦልን ከገነት። መታረቅ የማይወድ በእውነት ከፈጣሪው አጋንንት ሲሆን በሐሰት ጨለማ የጣመው። በኃይልህ ጩህ አትቆጥብ፣ ድምፅህን እንደ መለከት አንሳ። ለሕዝቤ ኃጢአታቸውን